የእህቴ ልጅ ስድስት ወር ህፃን ነው። አባጭ እዚህ ጋር ነበረ። የአበሻ መድኃኒት ሁሉ ስታደርግለት ሊሻል አልቻለም። እሷ ከባህር ማዶ ወንድ ጢቃ የሚባልበት ነው የምትኖረው። እያለቀሰች ይዛ መጣች። ወደሚጸለይበት ሰው ውሰጅልኝ፣ ህፃኔ በጣም አሞታል አለች። ከዛ የተጸለየ ዘይት ነበር። ከመሸ በኋላ የትም አልወስድም፣ በእምነት ዘይቱን እቀባለሁ አልኳት። ዘይቱን ቀባው፣ አዳሩን በቃ ምግልና የሆነ የጠጠረ ደም ወጣ። ቦታው ምንም አልቆሰለም። ደግሜ ቅባቱን ቀባው፣ ተፈወሰ። በእምነት እግዚአብሔር ያደረገልኝ ይሄ ነው። ሚገርም ነው። እዚህ ቤት መጥቼ የአበሻ መድኃኒት በተደጋጋሚ ተጠቅመናል፣ በተደጋጋሚ አይተናል። ነገር ግን ምንም አይነት ነገር ሊሆን አልቻለም። ስለዚህ እዚህ የተጸለየው ዘይት ይዤ ሄድኩኝ፣ ቀባዋት፣ ይሄ ነገር ታምር ሆነ እያለች ነው። የእግዚአብሔር ስም የተባረከ ይሁን። የፈሰሰው ደም በቃ ደምና መግል ልጁ በቃ በተኛበት ይሄ በስብሶ ነበረ። ለካ እሱ እየፈረጠለት እየፈሰሰ ይጫወታል። እኛ ጫወታ መስሎናል። እህናትየው ውጪ ናት። እኔ ብድግ ሳረገው ይንጠባጠባል። ከተቀባ በኋላ በማታው ነው፣ በዛው ማታ በዛው ንጋት ላይ ከነጋ በኋላ ጠዋት ማለት ነው። ከዛ እናትየው አይናለም ናት። አይናለም ነ የልጅሽን ጉድ እያልኳት ብድግ አረገችው። ደግሜ ጨመርኩኝ። በቃ የጠጠረ ነገር ወጣ። በቦታው ምንም እንኳን የተቦጨረ አይመስልም፣ ተፈወሰ፣ ዳነ። አመስግኑልኝ እግዚአብሔር ይሁን። እኔ መስከረም 30 እዚህ መጥቼ ነበር። አፖስትል እስራኤል አራት ልጆቼን ጠርቶ እኔን ስሜን ጠርቶ ኩላሊት ህመም አለብሽ፣ ጭንቅላት ህመም አለብሽ፣ ጨጓራ አለብሽ ብሎኝ ነበር። ተፈውሻለሁኝ። ከዛም ወዲያ ደግሞ ውሃ ጸልዮ ሰጥቶኝ ነበር። ስለ ልጄም አንብቼ ነበረ። ያንን ሁሉ ነግሮኝ ያንን ውሃ ጸልዮ ሲሰጠኝ ወስጄ ቤት በሩ ላይ መቀመጫው አጠገብ አስቀመጥኩት። ያንን ውሃ ልጁ አንስቶ ማን ሰጠሽ ይሄን ውሃ ማን አመጣ ሲለኝ እስራኤል ልኮልሃል፣ እስራኤል ነው የላክልህ ስለው ውሃ እንዴት ይልክልኛል? ለስላሳ አይልክልኝም ነበር ይለኛል። ከለስላሳ ይበልጣል። የእግዚአብሔር ሰው ኢየሱስ ያድናል። አሁን ሳይ ያለች ያለችው ዛሬ 30 መጥቼ ነበረ። አፖስትል እስራኤል አባታችን እሱ ስሜን ጠርቶ የልጆችን ስም ጠርቶ ነው የተናገረው። በተለይ በረከት ብሎ ይጠጣል፣ ይቅማል፣ ያጨሳል፣ ወደ ጌታም ይመጣል፣ እዚህ ያገለግላል ብሎ ጸለየልኝ። ያንን ውሃ ወስጄ እንደሰጠው አንስቶ ይህንን ውሃ ማን የላከልኝ ሲለኝ እስራኤል ነው የላከልህ ብዬ ስለው እንደዛ ሆን ለስላሳ ይልክልኝም እንዴ ካለ በኋላ ውሃው ደግሞ ጽሁፉ ሰላም ይል ነበር። ይህንን ሰላም ነው የላከልህ፣ ከለስላሳ ይልቅ ሰላም ነው የላከልህ ብዬ ስለው ብድግ አድርጎ ያንን ውሃ በፊት የሚቃወመው እንዳለ ጨልጦ ጠጣ። ሰዓት እላፊ ይገባ ነበር፣ አሁን በሰዓቱ ይገባል። ሰላም ነው እግዚአብሔር ሆነ ይና አጠገብ ላይ ያለውን ጽድት ብለው በቃ ቃል ወጥቷላ። ውሃው ላይ የእግዚአብሔር ሰው ቃል ስላወጣ ልክ ሲጠጣ እግዚአብሔር ሁሉ ሰላም አደረገው። ጌታ ኢየሱስ ይባርካችሁ። በሰላም እባላለሁ እና ዛሬ ሳምንት እዚህ ጋር የተጸለየውን ዘይት ይዤ ሄጄ እዚህ በእጄ ላይ ዘይት እያስነከን እያጸለዩ ነበር። ዘይቱን አስነክቼ አመት ሆኖኛል። የአፍንጫ ሳይነስ በቃ ማንኛውም ሽታ ሲገባ በጣም ነው የሚያመኝ፣ ያስነጥሰኛል እና ያስለቅሰኝ ነበረ። ከዛ ሰዓት ጀምሮ አፍንጫዬ ነፃ ሆነ ማለት ነው። ምንም አይነት ነገር ሽታ ይግባ ምንም ይሁን አሁን አያስነጥሰኝም፣ አያስለቅሰኝም፣ ነፃ ሰው ሆኛለሁ። ከዛ በተረፈ ሁለተኛ ደግሞ ዛሬ ሳምንት ልጆቼን ሁለቱን ልጆች ከነባለቤት ይዣቸው መጥቼ ነበር። እዚህ ውለን ከሄድም በኋላ ማታ ላይ በጣም ህፃኑን ማኑ ታናሹን ህፃን በጣም በቃ ሆዱን ተንቆራጠጠና በጣም ተንቆራጦ በጣም ማልቀስ ብቻ ሆነ። ስድስት ሰዓት ሌሊት ላይ የሚሆነውን ነገር በጣም አጣውና እንዴ የተጸለየ ዘይት አለ አይደል እንዴ ምን ችግር አለ? ይሄንን አፉ ላይ ካደረኩ አሁኑኑ ፈውስ ያገኛል ብዬ ወዲያውኑ ዘይቱን ወስጄ ዘይቱን ሆዱ ላይ ቀባው፣ አፉ ላይ አደረኩኝ። ህፃኑ ተኛ፣ ሰላም ሆነ። ሰላም ነው እስካሁን ድረስ። ለአንድ አመት ሲያሸግር የነበረው ሳይነስ ያን ዘይት ካስነካ በኋላ ነፃ ሆንክ? በቃ አሁን ነፃ ነኝ። ምንም አይነት ምንም ሽቶም ልጠቀም ምንም አይነት ሽታ ቢገባ ምንም በቃ የለም። ፈውስ የጸና ይሁን። ጌታን አመስግኑለት። በሰላም ሂድ። በቅለ እባላለሁ። ከሻሸመኔ ነው የመጣሁት እና ለብዙ አመት ጆሮ በጣም ይመግል ነበረ እና ተማሪ ሁሉ አጠገቡ አይቀመጥም ነበረ። ያንን በቃ ይህንን ሐኪም ቤት አራስ ሐኪም ይሄ ልጅን ምናምን ሲለው ከዚህ ዘይትና ውሃ ይዤ ሄድኩኝና ዘይቱንም ውሃውንም ጆሮ ላይ ጨመርኩኝ። ቀጥ ቀጥ አለ። ከዛን እዚህ አምጥቼው እኔ ነቢይ እስራኤል ለእኔ እዩ እስራኤል ይመሰክርልኝ ለእኔ ይቀባኛል አለ መሰክራለሁ ብሎ ሲል በቃ ጊዜ አጣውኝ ስልከው ሲገፉት ወደዛ በቃ የዛን ቀን ትቼ ሄድኩኝ። አሁን ልጄ ነፃ ነው፣ ተፈውሷል። ከዚህ ዘይቱና ውሃውን ወስጄ ጆሮ ያ የሚመግለው የሚሸተው ጆሮ ሁሉ ቀጥ ብሎለታል። ዘይቱን ካደረግሽ በኋላ የለም ምንም የለም። ለጌታ ለናዝሬቱ ኢየሱስ ይሄን ያደረገው የታመነው ነው።
ለዚህ ነው ሁሉ ጊዜ በእምነት የምናደርገው ነገር ያ እምነቱ ስራ ስለሚሰራ አምና ነው ዘይቱን ይዛ ሄደችው ውሃውን ይዛ ሄደችው ከዛ በኋላ የሚሸተው መግል የሚወጣው ብላቴና ላይ አደረገች ከዛ በኋላ ታሪኩ ተቀየረ ይህ ብላቴና ነው እግዚአብሔር መልካም ነው እግዚአብሔር ይህን አድርጓል በሐዋርያው እስራኤል ዳንሳ በኩል አልፎ ምንድን ነው የምትይኝ ጌታ እስኪ አመስግኙ በጣም ነው የምባርከው ጌታን አመስግኑላት ፈውሱ የጸና ይሁን በሰላም ይጂ